ውዳሴሀ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰሉስ። ሰሉስ አለ ለፍጥረት ሶስተኛ ለምስጋና ሁለተኛ ቀን ነው። በዚህም ቀን እመቤታችን ትመጣለች። የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጠፋል። ከዚያ ላይ ሁና ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ ትለዋለች። እሱም ተነስቶ ታጥቆ እጅ ነስቶ ይቆማል። ወድሰኝ ትለዋለች። ክርክር በዕለተ ሰኑይ አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይድር በላዕሌ ከብላ በያዘችው የብርሃን መስቀል ትባርከዋለች። እሱም ተባርኮ ምስጋናዋን ይጀምራል። ውዳሴ በሰሉስ፣ ውዳሴ ዘሰሉስ፣ ውዳሴ ሀለ እግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰሉስ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ነገሩን አክሊለ ምክህነ ብሎ ያመጣዋል። በዚህም ቀን የሚነበብ የሚጸለይ የሚተረጎም አምላክን የወለደች የእመቤታችን ምስጋና ይህ ነው። አክሊለ ምክህነ፣ አክሊል የወዲህኛው፣ ምክ የወዳኛው። ወቀዳሚተ መድኃኒትነ፣ ቀዳሚት የወዲህኛው፣ መድኃኒት የወዳኛው። ወመሰረተ ንጽህነ፣ መሰረት የወዲህኛው፣ ንጽ የወዳኛው። ኮነ በማርያም ድንግል እንተ ወለደት ለነ ዘእግዚአብሔር ቃለ፣ አካላዊ ቃልን በወለደችልን በማርያም ድንግል ተደረገልን። ማርያም ድንግል ናት። በዚህም ቀን ከነገስታት ዳዊትን ከመሳፍንት ኢያሱን ከደናግል ኤልያስን አስከትላ መጥታለች። አንድም አክሊለ ምክህነ አክሊልን ይዞ ዳዊት ምንም ስርወ መንግስት ብትባል የመመኪያችንን ዘውድ ማምጣት አልተቻለህም። ወቀዳሚተ መድኃኒትነ መድኃኒትን ይዞ ኢያሱ ምንም መድኃኒት ብትባል የድህነታችን ጀማሪ መሆን አልተቻለህም። ወመሰረተ ንጽህነ ንጽህን ይዞ ኤልያስ ምንም ንጹህ ድንግል ብትባል የንጽህናችን መሰረት መሆን አልተቻለህም። የመመኪያችንን ዘውድ ማምጣት የድህነታችን ጀማሪ የንጽህናችን መሰረት መሆን ኮነ በማርያም ድንግል እንተ ወለደት ለነ ዘእግዚአብሔር ቃለ አካላዊ ቃልን በወለደችልን በማርያም ድንግል ተደረገልን። ማርያም ድንግል ናት። አንድም አክሊለ ምክህነ አክሊሎሙ ለሰማይት እንዲለው አክሊለ ሰማይት የሚባል ጌታ ወቀዳሚተ መድኃኒትነ ጥንተ ሕይወቶሙ ለአሕዛብ እንዲለው ጥንተ ሕይወተ አሕዛብ የሚባል ጌታ ወመሰረተ ንጽህነ ይጸውር ድደ ወይ ነብር ጠፈረ ወመሰረተ ዓለም አሃዚ ዓለም በእራሁ ኩሉ እሁዝ ውስተ እዴሁ እንዲል መሰረተ ዓለም የሚባል ጌታ ኮነ በማርያም ድንግል ከማርያም ድንግል ተወለደልን። መመኪያነቷን በቅጽል አመጣው። ከትናንት ዛሬ ቢለምዳት በስሟ ጠራት። በእንግዳ ልማድ እንግዳን ዕለቱን በስሙ አይጠሩትም። ከዋለ ካደረ በኋላ በስሙ እንዲጠሩት ካነሳውም ዘንድ ይተረጉመዋል። ማርያም ማለት ጸጋ ሀብት ማለት ነው። ለጊዜው ለእናት ለአባቷ ጸጋ ሀብት ሁና ተሰጥታለች። ፍጻሜው ግን ለሁሉ ነውና ዳግመኛም ማርያም ማለት ፍጽምት ማለት ነው። ለጊዜው መልክ ከደም ግባት አስተባብራ ይዛ ተገኝታለች። ፍጻሜው ግን በንጽሐ ሥጋ በንጽሐ ነፍስ በንጽሐ ልቡና ፍጽምት ናትና ዳግመኛም ማርያም ማለት መርህ ለመንግሥተ ሰማያት ማለት ነው። ጻድቃን ሰማዕታትን እየመራች ገነት መንግሥተ ሰማያት ታስገባለችና ዳግመኛም ማርያም ማለት ተፈሲሂ ቤተ ይሁዳ ወተሐሴይ ቤተ እስራኤል ማለት ነው። ዳግመኛ ማርያም ማለት ማህበረ መሃይምናን ወመሃይምት ማለት ነው። ዳግመኛ ማርያም ማለት ተላአኪተ እግዚአብሔር ወሰብ ማለት ነው። ዳግመኛ ማርያም ማለት ልዕልት ማለት ነው። ሮም አርያም ማለት ልዕልት ማለት እንደሆነ እሷም መትሕተ ፈጣሪ መልዕልተ ፍጡራን ናትና እንዲህ አለ። ዳግመኛም ማርያም ማለት እግዝእተ ብዙሃን ማለት ነው። አብርሃም ማለት አበብዙሃን ማለት እንደሆነ ይህንማ እንጂ ዘበ እብራይስጢ አይለውም ብሎ ማርያም ማለት ቅሉ እግዝእተ ብዙሃን ማለት ነው። ዘኮነ ሰብአ በእንተ መድኃኒትነ እኛን ለማዳን ሰው የሆነ እምድኅረ ኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ
በጎላ በተረዳ ሰው ከሆነ በኋላ ፍጹም አምላክ ነው። ሐራጥቃ ቃል ሥጋ ከሆነ ያለውን ይዘው አምላክ ተለውጦ ሰው ሆነ ይላሉና እምድኅረ ከሆነ ሰብአ ጥዩቀ አምላክ ፍጹም ውእቱ አለባቸው። ወበእንተዝ ወለደቶ እንዘ ድንግል ይእቲ። ስለዚህም ድንግል ማርያም ማኅተመ ድንግልናዋ ሳይለወጥ ወለደችው። መንክር ኃይለ ወሊዶታ ዘእይት ነገር። የማይመረመር የመውለዷ ሥራ መንክር ድንቅ ነው። አንድም ድንቅ የሚሆን የመውለዷ ሥራ ዘእይት ነገር የማይመረመር ነው። ሰአሊ ለነ ቅድስት፣ በማይመረመር ግብር ከወለድሽው ልጅሽ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳል ለምኝልን። አእምሮውን ለቦውን ሳይብን አሳድሪብን። እስመ በፈቃዱ በሱ ፈቃድ ወበስምረተ አቡሁ በአባቱ ፈቃድ ወመንፈስ ቅዱስ በመንፈስ ቅዱስ ፈቃድ መጻ ወአድሃነነ። እስመ መጻ ነው ሰው ሆኖ አድኖናልና ዘእይት ነገር ላለው። አንድም እስመ በፈቃዱ በሱ ፈቃድ ወበስምረተ አቡሁ በአባቱ ፈቃድ ወመንፈስ ቅዱስ በመንፈስ ቅዱስ ፈቃድ መጻ ወአድሃነነ። እስመ መጻ ነው ሰው ሆኖ አድኖናል እኮ። በጥንተ ተፈጥሮ አብ መንፈስ ቅዱስ አዳም ስሁት ፍጥረት ነው አይፈጠር አሉ። ወልድ ቢስትም እኔ እያዘዋለሁ እዋሰዋለሁ ብሎ አዳም ተፈጠረ ቢስት መጻ በኩር በግድ ሰው ሆነ የሚሉ መናፍቃን አሉና እስመ በፈቃዱ አለባቸው። እሊህ ስምን ያለውን ይዘው ተነስተዋል ቢሉ በእርገተ ኢሳይያስ ሰማይኩ እንዘይ እዝዞ እግዚ ለእግዚእ ወይ ቤሎ ህልፍ እንተ ሰባቱ አናቅጸ ሰማያት ወረድ ላእሌሁ ለመልአከ ሞት ካለው ተሃበዮ የሚል ጥሬ ዘር አግኝተው ተነስተዋል። ይህንንም እመቦ ዘይብል ተሃበዮ ለብእሲ ውጉዘ ለይኩን ብሎ 11ኛው ግዘት ያነሳቸዋል። አንድም እስመ በፈቃዱ በሱ ፈቃድ ወበስምረተ አቡሁ በአባቱ ፈቃድ ወመንፈስ ቅዱስ በመንፈስ ቅዱስ ፈቃድ መጻ ወአድሃነነ። እስመ መጻ ነው ሰው ሆኖ አድኖናልና። አቢይ ውእቱ ስብሐተ ድንግልና ኪኦ ማርያም ድንግል ፍጽምት። በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት የምትሆኝ እመቤታችን የድንግልናሽ ክብር አብይ ፍጹም ነው፣ ገናና ነው። ረከብኪ ሞገሰ እግዚአብሔር ምስሌኪ። እግዚአብሔር በጸጋ ቢያድርብሽ አንድም ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ አንድ አካል አንድ ባሕር ቢሆን ባለሟልነትን አገኘሽ። አንቲ ውእቱ ሰዋስው ዘርእየ ያዕቆብ ምድር ዘይበጽ እስከ ሰማይ ወመላእክተ እግዚአብሔር ያርጉ ወይ ወርዱ ውስቴታ። ከምድር እስከ ሰማይ ደርሳ መላእክት ሲወጡባት ሲወርዱባት ያዕቆብ በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ። ይህስ እንደ ምንድን ነው ቢሉ ያዕቆብ ከወንድሙ ከኤሳው ተጣልቶ ወደ አጎቱ ወደ ላባ ሲሄድ ሎዛ ሲደርስ ጊዜው መሸበት። ከጎዳና ፈቀቅ ብሎ ደንጊያ ተንተርሶ ተኛ። የወርቅ መሰላል ከምድር እስከ ሰማይ ደርሳ በላይዋ ላይ ዙፋን ተዘርግቶባት በዚያ ላይ ንጉሥ ተቀምጦ መላእክት ሲወጡባት ሲወርዱባት ራእይ አየ። ተነስቶ ዛቲ ይእቲ ሆህታ ለሰማይ የሰማይ ደጅ ይች የሰማይ ደጅ ናት፣ ዝየ የተሐነጽ ቤተ እግዚአብሔር ቤተ እግዚአብሔር ይሰራባታል ብሎ ሲሄድ ዘይት አፍሶባት ሄደዋል። ሲመለስ ወይን ረብርቦባታል። ይህ ምሳሌ ነው። ሰዋስው የእመቤታችን፣ ዙፋን የማህፀኗ፣ ደንጊያ የትንቢተ ነቢያት ምሳሌ። እመቤታችን በትንቢተ ነቢያት ጸንታ ብትገኝ አምላክን በህቱም ድንግልና ጸንሳ በህቱም ድንግልና የመውለዷ ምሳሌ ነው። መላእክት ሲወጡባት ሲወርዱባት ማየቱ በዓለማቸው በኢየሱስ ክርስቶስ ተስበው 9 ወር ከ5 ቀን ማህፀኗን ዓለም አድርገው ቅዱስ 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 እያሉ ሲያመሰግኑ ኖረዋልና። ድንግል ታጸንን ርእሳ መንገለ ከርሳ ወተሰም ቅዳሴ መላእክት ማህበ እግዚአብሔር ከመውላዲተ አምላክ ይእቲ እንዲል። አንድም ሰዋስው የመስቀል ንጉሥ የወልደ እግዚአብሔር መላእክት ሲወጡባት ሲወርዱባት ማየቱ ከዚያ ቀድሞ ሰው የጸለየውን ጸሎት ያቀረበውን መስዋዕት ለማሳረግ አይወጡም አይወርዱም ነበረ።
ከዚያ ወዲህ ሰው የጸለየውን ጸሎት ያቀረበውን መስዋዕት ለማሳረግ የሚወጡ የሚወርዱ ሆነዋልና። አንድም ይወርዱ አምላክ ሰው ሆነ፣ ያርጉ ሰው አምላክ ሆነ እያሉ ማመስገናቸውን መናገር ነው። አንድም ያዕቆብ የቀሳ ውስጥ ደንጊያ የምእመናን አሕዛብ ዘይት የሜሮን ምሳሌ፣ አንድም ያዕቆብ የሊቃነ ጳጳሳት ደንጊያ የታቦት ዘይት የጥምቀት ምሳሌ ነው። ሰአሊ ለነ ቅድስት ያዕቆብ በፍኖተ ሎዛ በአምሳለ ንጉሥ ካየው ልጅሽ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አንቲ ውእቱ እስ ዘርእየ ሙሴ በነደ እሳት ወኢት ውኢ በነደ እሳት ተከባ ነደ እሳት ሰፍሮባት ሳትቃጠል ሙሴ በደብረ ሲና ያያት እጽ አንቺ ነሽ። ዘውእቱ ወልደ እግዚአብሔር መጻ ወሃደረ ውስተ ከርስኪ ይኸውም ነደ እሳት ያልሁት ሰው ሆኖ በማህፀንሽ ያደረው የአብ የባህሪ ልጅ ኢየሱስ ክርስቶስ ነው። ወእሳተ መለኮቱ ኢያውአየ ስጋኪ ባህርየ መለኮቱ ስጋሽን አላቃጠለውም። ሙሴ በደብረ ኮሬብ በጎቹን አሰማርቶ ሲያበላ በደብረ ሲና ሐመልማል ከነበልባል ነበልባል ከሐመልማል ተዋህዶ ሐመልማሉ ነበልባሉን ሳያጠፋው ነበልባሉ ሐመልማሉን ሳያቃጥለው አየ። ወቀርበ ይጠይቆ ይላል ሊረዳ ወዶ በጎቹን ከፈረሰ ግንብ ዘግቶባቸው ሄደ። ለጊዜው አውሬ እንዳይጣላቸው ጨለማ እንዳይበትናቸው ነው። ፍጻሜው ግን ትእምርተ ምናኔ ነው። ምናኔ በምትሄዱበት ጊዜ ገንዘባችሁን ሰጥታችሁ መጾታችሁ ሂዱ ሲል ነው። አንድም ለጥበብ በምትሄዱበት ጊዜ አንድ ልብ ሁኑ ሲል ነው። ኢትፈርሃ ቢሃ ለጥበብ በክልኤ ልብ አላኩን ከመዘ ያዓርር ወያዓጽድ እንዲል። ሙሴ ደብረ ሲና ሊደርስ 40 ክንድ ሲቀረው ጌታ ሙሴ ሙሴ ፍታቶታና አሳእኒከ ምእገሪከ እስመ ምድር ሀበተከይዳ ቅድስት ይእቲ የምትረግጣት ደብረ ሲና ክብርት ናትና ሙሴ ጫማህን አውልቅ አለው። ደብረ ሲና የቤተ ክርስቲያን ምሳሌ ናት። ከቤተ ክርስቲያን በጫማ መግባት አይገባም ሲለው፣ አንድም ደብረ ሲና የቤተ ጉባኤ ምሳሌ ናት። ነገረ ስጋዊው ከሚነገርበት ከቤተ ጉባኤ በጫማ መግባት አይገባም ሲል፣ የያዘውም ቅሉ የስጋዊ ነገር ነውና፣ አንድም ተልከ የምትሄድባት ግብፅ ጽኔት ናትና አሳእነ ፍርሃትን ከልቡና አርቅ ሲለው ነው። አንድም ከግብፅ ስትመለስ የምትሰራልህ ሕግ ክብርት ናትና ፉል የሚባል ጥንቆላህን ተው ሲለው ነው። አንድም ልማደ የቶርን ተው ሲለው ነው። ይህ ምሳሌ ነው። ሐመልማል የእስራኤል ነበልባል የመከራቸው፣ ሐመልማሉ ነበልባሉን ሳያጠፋው ማየቱ እስራኤል ግብር ገብተን ወደ እግዚአብሔር አመልክተን መከራውን እናርቀው ያለማለታቸው ምሳሌ፣ ነበልባሉ ሐመልማሉን ሳያቃጥለው ማየቱ መከራው እስራኤልን ጨርሶ ያለማጥፋቱ ምሳሌ ነው። አንድም ሐመልማል የትስብእት ነበልባል የመለኮት ምሳሌ፣ ቅዱስ ቄርሎስ እንደመሰለው። አንድም ሐመልማል የእመቤታችን ነበልባል የጌታ ምሳሌ፣ ቅዱስ ኤፍሬም እንደመሰለው። ሰአሊ ለነ ቅድስት ሙሴ በደብረ ሲና በአምሳለ ነበልባል ወሐመልማል ካየው ልጅሽ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለቦውን ሳይብን አሳድሪብን። አንቲ ውእቱ ገራይት ዘኢተዘራ ውስቴታ ዘር ገበሬ ያልዘራባት ዘር ያልወደቀባት ለታብቁል ባለው ከልምላሜ ከጽጌ ከፍሬ የተገኘች ገራይተ ሰሉስ አንቺ ነሽ። አንድም እግዝእት የገራይቱ ለአብርሃም እንጂ ይላታል። ገራይተ አብርሃም አንቺ ነሽ። ያቺ ገራይተ አብርሃም ዘር አይዘራባትም፣ በአፋ ያርሳታል፣ ይኮተኩታታል፣ ለምሳሌ ትሁነኝ ብሎ ነው። እመቤታችንም ዘራ ብእሲ አላገኛትምና። አንድም በአተ ካይበትነት ያላት ናት። የኖረውን አሮጌውን ሬሳ በእልፍኝ አዲሱን ሬሳ በአዳራሽ ያኖሩታል። ሽቱ ለመቀባት እንዲመቻቸው ነው። እመቤታችንም ሁለቱን መስተጻረራን ይዛ ተገኝታለችና እናትነት ከድንግልና። አንድም ገራይተ ሙሴ አንቺ ነሽ። ሙሴ ከባለሟልነቱ የተነሳ ጌታን በባህሪ ሁነ ልይህ አለው። አልቦ ዘይሬ ኢገጼ ወኢ የሐዩ አሃተ ሰዓተ እንዘ ሕይወቱ በዲበ ምድር
የኔን ፊት አይቶ አንድ ሰዓት በሕይወት መቆየት የሚቻለው የለም አለው። እንኪያስ ለምን ባለሟል ተባልሁ አለው። እንኪያስ ገበሬ ካልዘራባት ዘር ካልወደቀባት እርሻ የበቀለች ስንዴ አምጥተ ሰዋ አለው። ሙሴ ሰየዋ እምኩሎም ወደቂቀዋ ለእምህያው እንዲል ለጊዜው በራእይ ሲባክን አድሯል። ፍጻሜው ግን በዘር ከተወለደች ከድንግል እንበለ ዘር ተወልጄ እገለጽልሃለሁ ሲለው ነው። ይኸውም አልቀረ በደብረ ታቦር ተገልጾለታል። መምህር ኤስድሮስ ግን የብረት መደብ አሰርቶ በዚያ ላይ አፈር ደልድሎ ውሃ እያጠጣ 40 ዘመን ይዞ ዙሯል ብለዋል። ወፃ እምኔኪ ፍሬ ሕይወት፣ ወደ ምስጢር ሂዶ ፍሬ ሕይወት አለ። ፍሬ ሕይወት ጌታ ካንቺ ተወለደ። አንቲ ውእቱ መዝገብ ዘተሳየጠ ዮሴፍ፣ ዕብራዊ ዮሴፍ እየጸፋ የከበረባት ድልብ አንቺ ነሽ። ወረከበ በውስቴታ ባህርየ እንቆ ክቡረ፣ በእሷም ክቡር እንቁን ያገኘባት። አንድም ዕብራዊ ዮሴፍ የተወጃጃት ሳጥን አንቺ ነሽ፣ በውስጧም ክቡር እንቁን ያገኘባት። ዕብራዊ ዮሴፍ ከዕለታት አንድ ቀን ገበያ ወጥቶ ሳጥን እንደ ተቆለፈች ገዝቶ ከፍቶ ቢያይ እንቁ አግኝቶባታል። ይህ ምሳሌ ነው። ሳጥን የእመቤታችን፣ ቁልፉ የማኅተመ ድንግልናዋ፣ እንቁ የጌታ ምሳሌ። ይህስ አይደለም ሻጭም ከፍቶ ሳያይ አይሸጥም፣ ገዥም ከፍቶ ሳያይ አይገዛም ብሎ ሳጥን ከነመቆለፊያዋ ገዝቶ ወስዶ በውስጧ ባህሪ የሚባል እንቁ አኑሮባታል። የእንቁንም ተረክቦ ከዚህ ይናገራሉ። ኦፈ ብርጋና ሰዳፍ ከርከዴን ይላታል። ኑሮዋ ከባህር ነው። ከዚያ ወጥታ ጠለ ጽባሁን ትልሳለች። ልሳ ስታበቃ አፈ ማህፀኗን ወደ ምስራቅ አዙራ ለብርሃነ ፀሐይ ትሰጣለች። ነፋስ ከብርሃነ ፀሐይ ነስቶ በማህፀኗ ይቀርጸዋል። በቀኝ ጎኗ ባህር የሚባል እንቁ፣ በግራ ጎኗ ጫጩት ትጸንሳለች። ከጥልቅ ባህር ገብታ ትወልደዋለች። ነጋዴያን አልፈው ሲሄዱ ባህሩ ሲያበራ አይተው ውሃ የሚከለክል ብርሃን የማይከለክል ልብስ ለብሰው ገብተው ያወጡታል። አንድም ባህረ ባዜቃ የሚባል አለ። ማዕበል ሞገድ ሲመታው ከደንጊያ ላይ ተቁቶ ይቀራል፣ ብርሃነ ፀሐይ ያርፍበታል። መብረቅ ሲመታው ተጠቅሎ እንቁ ይሆናል። አንድም ብረቱን መላልሰው ሲያጸሩት ከብርት ማዕረግ ይደርሳል። ብሩን መላልሰው ሲያጸሩት ከወርቅ ማዕረግ ይደርሳል። ወርቁን መላልሰው ሲያጸሩት ከእንቁ ማዕረግ ይደርሳል። እንቁ ያለው ይህ ነው። በዚህም ብሎ የእንቁ ተረክቦ እምሃበ አልቦ ነው፣ የጌታም ልደት እንበለ ዘር ነውና። አንድም አረጋዊ ዮሴፍ በትሩፋተ ደሙ የተወጃጃሽ አንቺ ነሽ፣ ባንቺም እንቁ ጌታን ያገኘብሽ። ወልድ ይትሜሰል በእንቁ ባህሪ ስጋሃ በስጋሁ ወብርሃና በመለኮቱ እንዲል። ዘውእቱ መድኃኒነ ኢየሱስ ክርስቶስ፣ ይኸውም እንቁ ያልሁት ሰው ሆኖ በማኅፀንሽ ያድረው የአብ የባህሪ ልጅ ኢየሱስ ክርስቶስ ነው። ተጸውረ በከርስኪ ወወለርኪዮ ውስተ ዓለም፣ እስመ ተጸውረ ወእስመ ወለርኪዮ ዘተጸውረ ወዘወለርኪዮ ብሎ ይገጥማል። ሰአሊ ለነ ቅድስት፣ በእንቁ ከተመሰለ ልጅሽ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን፣ አይምሮውን ለቡን ሳይብን አሳድሪብን። ተፈስሂ ኦ ወላዲተ እግዚ ሐሴቶሙ ለመላእክት፣ የመላእክት ደስታቸው የጌታ እናቱ እመቤታችን ተፈስሂ ደስ ይበልሽ። ሐሴቶሙ ለመላእክት አለ ንጽህናዋን ቅድስናዋን እያዩ ደስ ይላቸዋልና። አንድም የመላእክት ደስታቸው የሚሆን የጌታ እናቱ እመቤታችን ተፈስሂ ደስ ይበልሽ። ሐሴቶሙ አለ ለሊሁ ዓለሙም ወለሊሁ ፀሐዩም ወለሊሁ ተርላሆም ይለዋልና። ተፈስሂ ኦ ንጽሕት ዜናሆሙ ለነቢያት፣ የነቢያት ዜና ትንቢታቸው ንጽሕት እመቤታችን ተፈስሂ ደስ ይበልሽ። ኦ ድንግል አምሳል ወትንቢት ዘነቢያት እንዲል። ተፈስሂ እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ፣ እግዚአብሔር በጸጋ ቢያድርብሽ። አንድም ከስጋሽ ስጋ ከነፍስሽ ነፍስ ነስቶ አንድ አካል አንድ ባህር ቢሆን ባለሟልነትን አግኝተሻልና ተፈስሂ ደስ ይበልሽ። ተፈስሂ እስመ ተወከፍኪ ቃሎ ለመልአክ ፍስሐ ኩሉ ዓለም፣
የዓለሙ ሁሉ ደስታ የሚሆን የመልአኩን ቃል እንደ ዘካርያስ ሳትጠራጠሪ እንደ ኒቆዲሞስ ሳትከራከሪ ይኩነኒ ብለሽ አምነሽዋልና ተፈሥሒ ደስ ይበልሽ። ሰብአ ፊንቅ ወእንተ ወክፍዎ ወእለሰ ተወክፍዎ ወሀቦሙ ሥልጣነ እንዲል። ፍስሐ ኩሉ ዓለምን ለመልአኩ ቢቀጥሉ የተመቸ ተፈሥሒ ተፈሥሒ እያለ ነውና የሚያመሰግናት። ለነገሩ ቢቀጥሉ የተፍርሁ ኖሎት እስመናሁ እዜንወክሙ አብየ ዜና ፍስሐ ዘይከውን ለክሙ ወለኩሉ ዓለም ይለዋልና። ተፈሥሒ ኦ ወላዲ ተፈጣሪ ኩሉ ዓለም። እስራውን ዓለማት የፈጠረ የጌታ እናቱ እመቤታችን ተፈሥሒ ደስ ይበልሽ። ሰአሊ ለነ ቅድስት። እስራውን ዓለማት ከፈጠረ ልጅሽ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳል ለምኝልን። ተፈሥሒ እስመ ድልወ ተሰመይኪ ኦ ወላዲተ አምላክ። በሚገባ ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ። በሚገባ አለ በሰውነቱ እንጂ በአምላክነቱ አትወልደውምና። አኮ ወልደ ማርያም በመለኮቱ ዘእንበለ ዳእሙ በትስቤቱ እንዲል አንድም እሙነ ሲል ነው። በእውነት ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ። ሕስወኪ ትሰመይ ወላዲተ አምላክ ወአማነ ትሰመይ ወላዲተ ሰብእ ብሏታልና ንስጥሮስ እሙነ አለ። አንድም ድሉተ ሲል ነው። አምላክን ለመውለድ በቅተሽ ተገኝተሽ ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ። ወሶበረከ በስጋሃ ቅዱሰ ወነፍሳ ቅድስተ ፈጠረ ሎቱ በመንፈስ ቅዱስ ሕያው ወመቅደሰ እንዲል። ተፈሥሒ ኦ መድኃኒታ ለሔዋን። የሔዋን ድህነቷ እመቤታችን ተፈሥሒ ደስ ይበልሽ። ወድቆ ይነሷል በእጅ ዘግይቶ ይከብሯል በልጅ እንዲሉ በሔዋን ሁሉን መናገር ነው። ከዚያውም ዘንድ ሰሎሞን የሚባል ባለ አእምሮ ንጉሥ ነበረ። መፍቀሪ አንስት ሆነ። መፍቀሪ አንስት በመሆኑ ከአባቶቹ አንድነት ተለየ። በፍጻሜ ዘመን የማይገባ ሥራ ስርቼ ከአባቶቼ አንድነት ተለየው ብሎ ቢያዝን መልአኩ መጥቶ አይዞ አትዘን፣ አዳም በበደለ ጊዜ ንጽሐ ጠባይ ያላደፈባት ንጽሕት ዘር በሴት አካል ተቀርጻለች። ከሴት ሲወርድ ሲዋረድ በኑህ አካል ተቀርጻለች። ከኑህ በሁለቱ ወንድሞቹ ያይደለ በሴም አካል ተቀርጻለች። ከሴም ሲወርድ ሲዋረድ በአብርሃም አካል ተቀርጻለች። ከአብርሃም ከኬጡራ በተወለዱ በስድስቱ ሕፃናት ከአጋር በተወለደ በይስማኤል ያይደለ በይስሐቅ አካል ተቀርጻለች። ከይስሐቅ አንድ ቀን ተዘርተው አንድ ቀን ከታጨዱ በኤሳው ያይደለ በያዕቆብ አካል ተቀርጻለች። ከያዕቆብ በአስራ አንዱ ወንድሞቹ ያይደለ በይሁዳ አካል ተቀርጻለች። ከይሁዳ ሲወርድ ሲዋረድ በእሴይ አካል ተቀርጻለች። ከእሴይ በስድስቱ እቡዳን ወንድሞቹ ያይደለ በዳዊት አካል ተቀርጻለች። ከዳዊት ባንተ ካንተ በሮብዓም አካል ትቀረጻለች። ከእሷም አምላክ ይወርዳል ይወለዳል። የሮብዓም ልጆች ቀንተው ተመቅኝተው ገርፈው ሰቅለው ይገድሉታል። በሶስተኛው ቀን ይነሳል። በአርባ ቀን ያርጋል። ዳግመኛ ይህን ዓለም ለማሳለፍ ይመጣል። እሷን የጸነሰ እሷን የወለደ ፍዳ አያገኘውም ብሎታል። እሷን የጸነሰ እሷን የወለደማ ስንቱና ብሎ በስሟ ያመነውን በቃል ኪዳኗ የተማጸነውን ሁሉ ፍዳ አያገኘውም ብሎታል። አሁን ደም የሚቀዳ ሁኖ አይደለም፣ ጥንቱን ሰው ሲፈጠር በንጻ ጠባይ መፈጠሩን መናገር ነው። ተፈሥሒ እንተ አጥበውኪ ሀሊበ ለዘይ ሴስዮ ለኩሉ ፍጥረት። ሀያ ሁለቱን ስነ ፍጥረት በዝናም አብቅሎ በፀሐይ አብስሎ የሚመግብ እሱን ጡትሽን ያጠባሽው እመቤታችን ተፈሥሒ ደስ ይበልሽ። አንድም ስጋውን ደሙን ለመንፈሳውያን የሚመግብ እሱን ጡትሽን ያጠባሽው እመቤታችን ተፈሥሒ ደስ ይበልሽ። ተፈሥሒ ኦ ቅድስት እሞሙ ለኩሎሙ ሕያዋን። የሕያዋን ጻድቃን እናታቸው ንዕድ ክብርት እመቤታችን ተፈሥሒ ደስ ይበልሽ። እሞሙ አለ ነዋ ወልድኪ ባለ ጊዜ በዮሐንስ ነዋ ውሉድኪ ብሎ እኛን ለእሷ ሰጥቷታልና። ነያ እምከ ባለ ጊዜ ነያ እምክሙ ብሎ እሷን ለእኛ ሰጥቶናልና። ሕያዋን አለ ተጠምቀን ሕያዋን ሆነን የምንኖርበት ማየገቦ ከእሷ ከተገኘ ከጌታ የተገኘ ነውና። ናንቀ አዱ ሀቤኪ ትስአሊ በእንቲ አነ። ቅድስት ለምኝልንና ትለምኝልን ዘንድ አይነ ህሊናችንን ወደ አንቺን ሰቅላለን።
ሰአሊ ለነ ቅድስት ሰአሊ ለነ ቅድስት የቅዱስ ኤፍሬም አለመሆኑ በዚህ ይታወቃል። ለምኝልንና ትለምኝልን ዘንድ አይልምና። ኦ ድንግል ድንግል፣ ኦ ቅድስት ንዕድ ክብርት፣ ኦ ወላዲተ እግዚ ጌታን የወለድሽ እመቤታችን፣ እስመ ወለርኪ ለነ ንጉሰ መንክር ምስጢር ሀደረ ላእሌኪ ለመድኃኒተ ዚአነ። ድንቅ በሆነ ምስጢረ ተዋህዶ እኛን ለማዳን ባንቺ ቢያድር ንጉሥ ክርስቶስን ወልደሽልናልና ናንቀ አዱ። አንድም ዘመንክር በአርያሙ የሚባል ጌታ እኛን ለማዳን ባንቺ ቢያድር ንጉሥ ክርስቶስን ወልደሽልናልና ናንቀ አዱ አለው። ናርምም እስመ ኢንክ ልፈጽሞ ጥንቁቀ ነጊረ በእንተ እበዩ ለውእቱ ገባሬ ሰናያት። ገባሬ ፍጥረታት ሲል ነው ወርእየ እግዚአብሔር ከመሰናይ እንዲል። 22ቱን ስነ ፍጥረት በብዙ ህብረ ጾታ በብዙ ህብረ መልክ የፈጠረ የእሱን የጌትነቱን ነገር ፈጽሞ ጠንቅቆ መናገር አይቻለንምና ናርምም ዝም እንበል። ህብረ ጾታ የሰው የመላእክት የእንስሳ፣ ህብረ መልክ ከሰው ከእንስሳ ቀይ፣ ጥቁር፣ ነጭ፣ ወፍራም፣ ቀጭን፣ ረጅም፣ አጭር አለ። አንድም ወሃቢ ሀብታት ሲል ነው ሀብት ኬሰናይ መንፈስ ቅዱስ እንዲል። ሀብተ መንፈስ ቅዱስን በብዙ እድል ወገን የሚያድል የእሱን የጌትነቱን ነገር ፈጽሞ ጠንቅቆ መናገር አይቻለንምና ናርምም ዝም እንበል። በብዙ እድል አለ በብዙ እድል ወገን አለ። ሀብተ መንፈስ ቅዱስ የሚሰጠው እንደ ሃይማኖቱ ጽናት እንደ አይምሮ ስፋት ነውና ወበከመ ይደሎ ይበቁኦ እንዲል። አንድም እበዩ በብዙ መንክር ራእይ ይላል። በብዙ ህብረ ትንቢት የተነገረለት በብዙ ህብረ አምሳል የተመሰለለት የእሱን የስጋዊውን ነገር ፈጽሞ ጠንቅቆ መናገር አይቻለንምና ናርምም ዝም እንበል። በብዙ ህብረ ትንቢት ወነገርን እኔ ከመህፃን ወከመስርው ዘውስተ ምድር ጽምት ምድር ዘኢሳይያስ እስም እምኔኪ ይወፅ ንጉሥ ጽጌ አስተርአይ በውስተ ምድርን ናሁ ድንግል ትጸንስ ወትወልድ ወልደ ያለው ነው። በብዙ ህብረ አምሳል በአምሳለ ሐመልማል ወነበልባል በአምሳለ ጠል ወጸምር በአምሳለ እብን ቅውም በአምሳለ ብእሲ መካ በአምሳለ አንበሳ መፍር ያለው ነው። እበይን ስጋዊ የሚል ከምን አለ ቢሉ ወአሰርገ ወእበይሃ ለጥበቡ ይላል። አንድም አንድነቱ ሶስትነቱ በፀሐይ በቀላይ በእሳት የተመሰለ የእሱን የጌትነቱን ነገር ፈጽሞ ጠንቅቆ መናገር አይቻለንምና ናርምም ዝም እንበል። ሰአሊ ለነ ቅድስት አንድነቱ ሶስትነቱ በፀሐይ በቀላይ በእሳት ከተመሰለ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡን ሳይብን አሳድሪብን። ቃለ አብ ሕያው ዘወረደ ውስተ ደብረ ሲና። ወደ ደብረ ሲና የወረደ የአብ አካላዊ ቃል ወወሃበ ሕገ ለሙሴ፣ ለሙሴ ሕግን ጽፎ የሰጠ የአብ አካላዊ ቃል ወከደነ ርእሰ ደብር በግሜ ወጢስ በጽልመት ወነፋስ። የተራራውን ራስ በጉም በጨለማ በነፋስ በእሳት የጋረደ የአብ አካላዊ ቃል ወበድምፀ ቃለ አቅርንት ይጌስጽ ለእለይ ቀውሙ በፍርሃት። ፈርተው ርቀው የቆሙትን ፈጥኖ በሚመታ በነጋሪት ድምፅ የሚገስጽ የአብ አካላዊ ቃል ወቀርኑ በሊህ እንዲል። ሰአሊ ለነ ቅድስት ለምኝልንና ውእቱ ኬ ዘወረደ ሀቤኪ፣ ወደ አንቺ የወረደው እርሱ ነው። ይህስ እንደ ምንድን ነው ቢሉ እስራኤል ከግብፅ ከወጡ በኋላ ሕዝቡን ከእግረ ደብር፣ ሌዋውያኑን ከመንፈቀ ደብር፣ ሙሴ አሮንን ከርዕሰ ደብር አድርጎ የተራራውን ራስ በጉም በጨለማ በነፋስ በእሳት ጋርዶ ፈጥኖ በሚመታ በነጋሪት ድምፅ ታይቷቸዋል። የሀገራችን ንጉሥ ዳርቻውን ጋብቻውን ባስገባ ጊዜ አረዳን ቀጥቅጥ የሚባል ልብስ ለብሶ ሰይፍ መከዳውን ተንተርሶ ጠርሙዝ በሎታውን አሰቅሎ ኃያላኑን በግራ በቀኝ አሰልፎ እንዲታይ ለእኔ ብትገዛ እንዲህ ባለ ስልጣን ጠላቶችን አጠፋልሃለሁ፣ ለእኔ ባትገዛ አንተን አጠፋሃለሁ ሲል፣ ጌታም ሕጌን ብትጠብቁ እጠብቃችኋለሁ፣ ሕጌን ባትጠብቁ አጠፋችኋለሁ ሲል እንዲሆኖ ታይቷቸዋል። ይህ ምሳሌ ነው።
ነፋስ የመንቂህነቱ ጽልመት የሰዋሪው አበዊነሂ ይሰምዩ ከቆባረ ወአውሎ እንዘ ደመናተ ብርሃን ያውዱ ከወረሰ የጽልመተ መሰዋሮ እንዲል እሳት የፈታህነቱ ጊሜ እበየ ግርማ መለኮቱን ያጠይቃል። ድምፀ ቃለ አቅርንት ምጻተ ንጉስን ያጠይቃል። ይህንንም እምደብረ ሲና ወፃ እሳት ወጽልመት ወእምኔሂ ወፃ ለነ አምላክ ወሰብ ብሎ ሊቁ ወስዶታል። አንድም ነፋስ የመንፈስ ቅዱስ ጊሜ ሰው ሲሆን ያለመመርመሩ እንዘ ሰብ መኑ ይክል ያእምሮ እንዲል ድምፀ ቃለ አቅርንት ምጻተ ሰብአ ሰገልን ያጠይቃል። ይህንንም እምደብረ ሲና ኮነ ድንጋጼ ወሃውክ ላኤለ አይሁድ ወእምኔኪ ኮነ ድንጋጼ ወሃውክ ላኤለ ሄሮድስ ወላኤለ ሰራዊቱ ላኤለ ዲያብሎስ ወላኤለ አጋንንቲሁ ርኩሳን ብሎ ሊቁ ወስዶታል። ኦ ደብረ ነባቢት በትትና መፍቀር የሰብ ተሰባ እምኔኪ ዘእንበለ ውላጤ ወረደ በትትና ነባቢት በትትና ተሰባ በትትና ብሎ ይገጥማል። ነባቢት በትትና አለ ከዕለታት አንድ ቀን መጽሐፍ ኢሳይያስን ስትመለከት ናሁ ድንግል ትጸንስ ወትወልድ ወልደ ከሚል አንቀጽ ደርሳ ከዚች ድንግል ከዘመኑ አደርሼ ወጥቼ ወርጄ አገልግያት አለች እንጂ እኔ ሆኜ አላለችምና። ደብረ ነባቢት እመቤታችን ሰው የሚወደው ሰው ወዳጅ እሱ ሳይለወጥ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ሆነ። ፍጹመ ስጋ ነባቢ ዘከማነ በመንፈሰ ጥበብ ጥበብን በሚገልጽ ስጋዊን በሚያስፈጽም መንፈስ ቅዱስ እንደኛ የሚናገር ስጋን ተዋህዶ እኛን ለማዳን አምላክ ባንቺ ቢያድር ከሆነ ፍጹመ ሰብአ ፍጹም ሰው ሆነ። አንድም ፍጹመ ስጋ ነባቢ ጥበብን በሚገልጽ ስጋዊን በሚያስፈጽም መንፈስ ቅዱስ እንደኛ በሚናገር ስጋ የተፈጸመ ሆኖ እኛን ለማዳን አምላክ ባንቺ ቢያድር ከሆነ ፍጹመ ሰብአ ፍጹም ሰው ሆነ። ከመያድህኖ ለአዳም አዳምን ያድነው ዘንድ ወይስረይ ኃጢአቶ ኃጢአቱንም ያስተሰርይለት ዘንድ ወያንብሮ ውስተ ሰማያት መንበሩ በሰማያዊ ክብር በሰማያዊ ማዕርግ ያኖረው ዘንድ ወያግብኦ ሀበዘ ትካት መንበሩ ወደ ቀደመ ቦታው ወደ ቀደመ ክብሩ ይመልሰው ዘንድ በእበየ ሳህሉ ወምህረቱ በይቅርታው በቸርነቱ ብዛት ሰአሊ ለነ ቅድስት አዳምን ወደ ቀደመ ቦታው ወደ ቀደመ ክብሩ ከመለሰው ልጅሽ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለቦን ሳይብን አሳድሪብን። እበያ ለድንግል እይት ካህል ለተነግሮ የድንግል ክብሯ ገናንነቷ ሊነገር አይቻልም። መነገርማ እንዳይነገርን አለ ለእሷ እንደሚገባ ሆኖ ሲል ነው። እስመ እግዚእ ሐረያ ጌታ መርጧታልና መምረጥማ ማናቻይቱንስ ቢመርጣት ትሆን የለም እንድትመረጥ ሆና ተገኝታ መርጧታልና። መጻ ወሃደረ ላእሌሃ ዘይሃድር ውስተ ብርሃን ሀበ አልቦ ዘይቀርቦ በመመርመር ገንዘብ በማድረግ የሚቀርበው በሌለ ብርሃን ባህሪው አድሮ የሚኖር እሱ ሰው ሆኖ በማህፀኗ አደረ። ለሊከ ብከ ተገረንከ ወለሊከ ኪያከ አንጦላይከ ስውር ብከ እበይከ ወከዱን ብከ ኃይልከ እንዲል ተጸውረ በከርሳ ተሰአተ አውረሃ ዘእይት ረአይ ወዘእይት አወቅ ሰው ከመሆኑ አስቀድሞ ሰው በሆነ ጊዜ ሰው ከሆነ በኋላ የማይመረመር እሱ 9 ወር ከአምስት ቀን በማህፀኗ ኖረ። 5 ቀን ወዴት አለ ቢሉ መጽሐፍ የጎደለውን መልቶ የተረፈን ትቶ መናገር ልማድ ነው። ወነበርኩ ውስተ ከርሰ እሜ አሰርተ አውራሃ ርጉአ በደም ወእምዝ ተገለፍኩ ስጋ ከመኩሉ አበዌ እንዳለ ሰለሞን 5 ቀን ከተጀመረ ብሎ ወለደቶ ማርያም እንዘ ድንግል ይእቲ ድንግል ማርያም ማኅተመ ድንግልናዋ ሳይለወጥ ወለደችው። ሰአሊ ለነ ቅድስት ማኅተመ ድንግልና ሳይለወጥ ከወለድሽው ልጅሽ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለቦን ሳይብን አሳድሪብን። ዘውእቱ እብን ዘርእየ ዳንኤል ነቢይ ዘተበት ከእምደብር ነዋህ ዘእንበለ እድ እጅ ሳይነካው ከረጅም ተራራ ተፈንቅሎ ሲወርድ ነቢዩ ዳንኤል ያየው ያደንጊያ ዘውእቱ ቃል ዘወፃ እምኀበ አብ
ከአብ አካል ዘእም አካል ባህሪ ዘእም ባህሪ የተወለደ አካላዊ ቃል ያደንጊያ መጻወተ ሰባ እምድንግል ዘእንበለ ዘርአ ብእሲ እብን ያለውን ቃል እምደብር ያለውን እምድንግል ዘእንበለ እድ ያለውን ዘእንበለ ዘርአ ብእሲ ብሎ አመጣው። ዘር ምክንያት ሳይሆነው ከድንግል ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። ወአድሃነነ ሰው ሆኖም አዳነን። ይህስ እንደ ምንድን ነው ቢሉ ናቡከደነጾር የሚባል ገናና ንጉሥ ነበረ። ከገናንነቱ የተነሳ ይህን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ የሚገዛ ከዕለታት በአንድ ቀን በልቶ ጠጥቶ ተኝቶ ተነስቶ ከሰገነት ወደ ሰገነት እየተመላለሰ የከተማውን ስፋት የሰራዊቱን ብዛት አይቶ እኔ ይህን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት፣ ከእኔ ቀጥሎ የሚነግሰው ደካማን ይሆን ብርቱ ባውቀው በወደድሁ ነበር ብሎ ተመኘ። ቀን የተመኘውን ሌሊት ራእይ ያያል። ርእሱ ዘወርቅ፣ አንገቱ ደረቱ የብር፣ ወገቡ የብርት፣ ጭንና ጭኑ የብረት፣ አንድ እግሩ የሸክላ፣ አንድ እግሩ የብረት ምስል ከፊቱ ቁሞ ምስሉ እሱን፣ እሱ ምስሉን ሲመለከት እጅ ሳይነካው ከረጅም ተራራ ታላቅ ደንጊያ ተፈንቅሎ ወርዶ ያን ቀጥቅጦ ተመልሶ ተራራ ሲያህል በዓለሙ ሲመላ ያን ነፋስ ጥርግርግ አድርጎ ሲወስደው አየ። ህልሙ ግሩም ነበርና ደንግጦ ቢነሳ ህልሙም ትርጓሜውም ጠፋው። ከበላው አብልቶ ከጠጣው አጠጥቶ የሚያኖራቸው ጠበብት ነበሩትና አስጠርቶ ህልም አይቼ ህልሙም ትርጓሜውም ጠፍቶ ይንገሩኝ አላቸው። እነሱም ንጉሥ ፍርድ ልበስ፣ አንተ ከፈርዖን አታንስ፣ እኛ ከዮሴፍ አንበልጥ። ፈርዖን ለዮሴፍ ህልሙን ነገረው፣ ተረጎመለት፣ አንተም ንገረንና እንተርጉምልህ አሉት። ቢጠፋኝ ነው እንጂ እናንተን ላስቸግር ብዬ ነው። አይድኡን ዘእንበለ ይልፍ ጊዜው፣ ይልቁንስ ጊዜው ሳያልፍ ንገሩኝ፣ ኋላ ሌላ ፈጠራ ፈጥረን እንነግረዋለን እንዳትሉ፣ ለጊዜው ቢጠፋኝ ነው እንጂ ነገሩ በልቡናዬ ይወጣል ይወርዳል አላቸው። እነሱም ቢወድቁ ቢነሱ የማይሆንላቸው ሆነ። ይህ ንጉሥ የሚናገረው ነገር ከሰው ለተለዩ ቢቻል እንጂ ለእኛ አይቻለንም አሉ። ከሰው ለተለዩ ለስላሴ ለመላእክት ለሰለስቱ ደቂቅ ሲያሰኛቸው ነው። የስላሴ የመላእክትስ ከሰው መለየት ይሁን የሰለስቱ ደቂቅ ከሰው መለየት እንደምን ነው ቢሉ በትህርምት ነዋሪዎች ናቸውና። ከዚያ በኋላ እንኪያስ ከበላሁት አብልቼ ከጠጣሁት አጠጥቼ ማኖሬ ለዚህ ትሆኑኝ ብዬ ነው እንጂ ፈረስ አይደላችሁ አልጋልባችሁ፣ በቅሎ አይደላችሁ አላሰግራችሁ፣ ንሳ ወስደ ፍጃቸው አለው። ወፃ ያሮክ ሰያፊ ይላል። መካነ ምቅታሉ እንደ ማንኪት ያለ ነው። ሰያፊው ወደዚያ ይዟቸው ሲሄድ ይህ ዳንኤል ቁጥሩ ከጠበብተ ባቢሎን ነውና ከጎዳና አግኝቶ ወዴት ትወስዳቸዋለህ አለው። ንጉሥ ህልም አይቶ ህልሙም ትርጓሜውም ጠፍቶት ንገሩኝ ቢሏቸው ጠፍቷቸው ነው፣ ፍጃቸው ብሎኝ ልፈጃቸው ነው፣ የኋላ ኋላ እናንተም አይቀርላችሁም አለው። የንጉሥ ህልሙን እኔ ነግረዋለሁ፣ እነሱን ተዋቸው፣ ቀን ስጠኝ አለው። ሶስት ቀን ሰጥቶታል። እሱም ከሰለስቱ ደቂቅ ይልካል። እንዲህ ያለ ነገር ተገኝቷልና እዘኑ ብሎ ለእሱ ዕለቱን ተገልጾለታል። ስለ ትህትና ሶስት ቀን ይሰነብታል። በሶስተኛው ቀን ሂዶ የንጉሥ ህልሙን እነግረዋለሁ ንገሩልኝ አላቸው። ንጉሥ ከደቂቀ ጼዋ ወገን የንጉሥ ህልሙን እኔ እነግረዋለሁ የሚል አለ አሉት። ግባ በሉት አለ። ገባ። አንተኑ ብልጣሶር ዘትግል አይድኦተ ህልሜ፣ ህልሜን መተርጎም የሚቻልህ ብልጣሶር አንተ ነህ አለው። ብልጣሶር ማለት አመሃቤል አመሃዳጎን ማለት ነው። ስሙን ለውጦት ነበርና ባሪያ በሚገዛ ሰው ልማድ። ባሪያ ገዝቶ ስሙን የሚለውጥም አለ የማይለውጥም አለ። ህልምን እንጂ እግዚአብሔር የገለጸለት ይተረጉመዋል ብሎ በሃይማኖቱ ይነካዋል። ንጉሡ መምለኬ ጣዖት ነበርና እስኪ ንገረኝ አለው። ከዕለታት አንድ ቀን በልተ ጠጥተ ተኝተ ተነስተ ከሰገነት ወደ ሰገነት እየተመላለስ የከተማን ስፋት የሰራዊትን ብዛት አይተ እኔ ይህን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት፣ ከእኔ ቀጥሎ የሚነግሰው ደካማን ይሆን ብርቱ ባውቀው በወደድሁ ብለ ተመኘ። ቀን የተመኘኸውን ሌሊት ራእይ ታያለ። ርእሱ የወርቅ አንገቱ ደረቱ የብር ወገቡ የብርት ጭንና ጭኑ የብረት አንድ እግሩ የሸክላ አንድ እግሩ የብረት ምስል ከፊት ቁሞ ምስሉ አንተን፣ አንተ ምስሉን ስትመለከት እጅ ሳይነካው ከረጅም ተራራ ታላቅ ደንጊያ ተፈንቅሎ ወርዶ ያን ቀጥቅጦ ተመልሶ ተራራ ሲያህል በዓለሙ ሲመላ ያን ነፋስ ጥርግርግ አድርጎ ሲወስደው አላየህም አለው። እሙን ህልሙ ህልሙ እውነት ነው፣ ፈክር ሊተወልዴ ልጄ ተርጉምልኝ አለው። ርእሱ ዘወርቅ የተባለ መንግሥተ ባቢሎን አንተነ፣ ወርቅ መክበበ ነዋያት ነው፣ አንተም ንጉሠ ነገሥት ነህና
አንተን አንተን ማየቱ ቅሉ አንተን ነኝ ሲልህ ነው። አንገቱ ደረቱ የብር ዳሪዮስ መንግስተ ሜዶን ነው። የብር ማዕረጉ ከወርቅ ቀጥሎ እንደሆነ ከአንተም ቀጥሎ የሚነግሰው እሱ ነው። ወገቡ የብርት ቂሮስ መንግስተ ፋርስ ነው። የብርት ማዕረጉ ከብር ቀጥሎ እንደሆነ ከዳሪዮስ ቀጥሎ የሚነግሰው እሱ ነው። ጭንና ጭኑ የብረት እስክንድር መንግስተ ጽር ነው። የብረት ማዕረጉ ከብርት ቀጥሎ እንደሆነ ከቂሮስ ቀጥሎ የሚነግሰው እሱ ነው። ብረት ኃያል ነው። ሰባቱን ማዕድናት ቀጥቅጦ አንድ ያደርጋል። እሱም አራቱን ማዕዝን አንድ አድርጎ ይገዛልና አንድ እግሩ የሸክላ አንድ እግሩ የብረት ምስል፣ ሁለቱ ድኩማን ሁለቱ ኃያላን ልጆቹ ናቸው። ልጅስ የለውም ንጹሕ ድንግል ፈላስፋ ነው ብሎ ሁለቱ ድኩማን ሁለቱ ኃያላን ባሮቹ ናቸው። ድኩማኑ ሰልፎስ ደማትሪያኖስ፣ ኃያላኑ በጥሊሞስ አንጢያኮስ ይባላሉ። እጅ ሳይነካው ከረጅም ተራራ ታላቅ ደንጊያ ተፈንቅሎ ወርዶ ያን ቀጥቅጦ ተመልሶ ተራራ ሲያህል በዓለሙ ሲመላ ያን ነፋስ ጥርግርግ አድርጎ ሲወስደው ማየት ልዑል እግዚአብሔር በኋላ ዘመን የሚያደርገውን ደግ ነገር ገልጾልሃል፣ ነፋስ የሥልጣነ እግዚአብሔር ብሎ ተረጎመለት። ህልሙስ መልካም ነበር። ነገር ግን ወበመዋእል ይሆሙ ለእሉ ነገሥት ይመጽእ አምላከ ሰማይ ወምድር እንዲል ጌታ ሰው የሚሆነው በመንግሥተ ሮም ነው እንጂ መች በመንግሥተ ጽር ነዋ ብሎ ርእሱ ዘወርቅ አይለወጥም፣ መንግሥተ ባቢሎን አንተነ፣ አንገቱ ደረቱ የብር ዳሪዮስ መንግሥተ ሜዶን፣ ቂሮስ መንግሥተ ፋርስ፣ ወገቡ የብርት እስክንድር መንግሥተ ጽር፣ ጭንና ጭኑ የብረት ጢባሪዮስ መንግሥተ ሮም፣ አንድ እግሩ የሸክላ አንድ እግሩ የብረት እሱ በኋላ ከሱ በኋላ የሚነሱ ነገሥታት፣ እጅ ሳይነካው ከረጅም ተራራ ታላቅ ደንጊያ ተፈንቅሎ ወርዶ ያን ቀጥቅጦ ተመልሶ ተራራ ሲያህል በዓለሙ ሲመላ ያን ነፋስ ጥርግርግ አድርጎ ሲወስደው ማየት ልዑል እግዚአብሔር በኋላ ዘመን የሚያደርገውን ደግ ነገር ገልጾልሃል፣ ነፋስ የሥልጣነ እግዚአብሔር ብሎ ተርጉሞለታል። መምህር ኤስድሮስ ግን ርእሱ ዘወርቅ አንገቱ ደረቱ የብር ወገቡ የብርት በሦስቱ ሰማያት ያሉ መላእክት፣ ጭንና ጭኑ የብረት በአየር ያሉ አጋንንት፣ አንድ እግሩ የሸክላ አንድ እግሩ የብረት ምስል፣ በዚህ ዓለም የሚኖሩ ልቡሳነ ሥጋ አጋንንትና ደቂቅ አዳም ናቸው። እጅ ሳይነካው ከረጅም ተራራ ታላቅ ደንጊያ ተፈንቅሎ ወርዶ ያን ቀጥቅጦ ተመልሶ ተራራ ሲያህል በዓለሙ ሲመላ ያን ነፋስ ጥርግርግ አድርጎ ሲወስደው ማየቱ ልዑል እግዚአብሔር ሰው ሆኖ ይህን ዓለም አሳልፎ የመኖሩ ምሳሌ፣ ነፋስ የመንፈስ ቅዱስ ብለው ተርጉመውታል። ሰአሊ ለነ ቅድስት ዳንኤል በአምሳለ እብን ካየው ልጅሽ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን፣ አእምሮውን ለቦውን ሳይብን አሳድሪብን። ኮንኪ አጽቀ ንጹሃ ሐሩረ ፀሐይ ያላጠወለጋት ነፋስ ያልወዘወዛት ለታብቁል ባለው ከልምላሜ ከጽጌ ከፍሬ የተገኘች አጽቀ ሰሉስን ሆንሽ። ወሙዳዬ አሚን የአሚን የኢየሱስ ክርስቶስ መገኛ ሆንሽ። ዘውእቱ አሚን እንዲለው አንድም ኮንኪ አጽቀ ንጹሃ አጽቀ አቤሜሌክን ሆንሽ። ወሙዳዬ አሚን የአቤሜሌክ የሃይማኖቱ መገኛ ሆንሽ። ታሪክ፣ ለኤርምያስ ሁለት ደቀ መዛሙርት ነበሩት፣ ባሮክና አቤሜሌክ ይባላሉ። የምድያም ሰዎች ናቸው። ኤርምያስ የጼዋዊን ነገር ሲናገር እየሰሙ የነ ሙስናሀ ለኢየሩሳሌም እያሉ ይጸልዩ ነበር። ጼዋዊ በደረሰ ጊዜ መልአኩ ባሮክን መቃብረ ነገሥት አስጠብቀው፣ አቤሜሌክን ለሕሙማን የምንቀባው አዝቀ በለስ ቆርጠህ አምጣ ብለ መሶበ ወርቅ ወቅለምቱን አሲዘ ስደደው አለው። ኤርምያስም ባሮክን መቃብረ ነገሥት አስጠበቀው፣ አቤሜሌክን ለሕሙማን የምንቀባው አዝቀ በለስ ቆርጠህ አምጣ ብሎ መሶበ ወርቁን ወቅለምቱን አሲዞ ሰደደው። አዝቀ በለሱን ቆርጦ በመሶበ ወርቅ አድርጎ ሲመለስ ጊዜው ቀትር ነበርና ዋእየ ፀሐይ ጸናበት፣ ከዛፍ ስር አረፈ፣ ወዲያው ተኛ፣ እንቅልፍ ወሰደው። በዚያች ሌሊት እስራኤል ተማርከው ፋርስ ባቢሎን ወረዱ። 66 ዓመት ተኝቶ ቢነሳ ጊዜ ገጥሞት ፀሐይ ከተኛበት ሰዓት ጥቂት እልፍ ብላ አገኛት። ዘግይቻለሁ መሰለኝ መምህሬ ኤርምያስ ይቆጣኛል ብሎ መሶበ ወርቁን ከፍቶ ቢያይ ደሟ ሲንጸፈጸፍ ቅጠሏ ሳይረግፍ ሳይጠወልግ አገኘ። አልዘገየሁም ብሎ ጎዳና ጀመረ።
ጎዳናው ተለዋውጦ ቋያ በቅሎበት አገኘ። እንቅፌ ባይለቀኝ ነው ወይስ አእምሮ የተነስቶኝ እያለ ይህን ሲያወጣ ሲያወርድ በሀገር ሰው አይመትርምና አሻግሮ አንድ ሰው አየ። በ66 ዓመትስ ሰው አይገኝም ብሎ መልአኩ በአምሳለ አረጋዊ ታየው። አይቴ አለው ኤርምያስ አቡየ ወአሃዌ አለው። አንተኑ ነግዳ ለኢየሩሳሌም የኢየሩሳሌም እንግዳዋ አንተ ብቻ ነህ? ኢየሩሳሌም ከጠፋይ 66 ዓመት እስራኤል ያሉ ተማርከው ፋርስ ባቢሎን በስደት አለው። ኦሪት አክብር ገጽ አረጋዊ ትላለች እንጂ አንተ ጅጁ ሽማግሌ ባልኩህ ነበር። መምህር ኤርምያስ ለህሙማን የምንቀባው አዝቀበለስ ቆርጥ አምጣ ብሎኝ እነሆ ደሟ ይንጸፈጸፋል፣ ቅጠሏ አልጠወለገም አለው። እስኪ አሳየኝ አለው። መሶበ ወርቁን ከፍቶ ቢያሳየው ደሟ ሲንጠፈጠፍ ቅጠሏ ሳይጠወልግ አገኘው። አንተ ደግ ሰው ሁነህ እግዚአብሔር ከመከራው ሰውሮህ ነው እንጂ ሀገሪቱ እስከ ጠፋች 66 ዓመት ሆኗታል አለው። የመጣህበት ወራት ምን ነበር አለው። ወርሃ ዘር አለው። ወርሃ ጽጌ ሆነብህሳ አለው። ወርሃ ጽጌ ቢለው ወርሃ ዘር ሆነብህሳ ብሎ ያሳየዋል። ይልቁንም ና ከወንድም ከባሮክ ላገናኝ ብሎ ወስዶ ከባሮክ አገናኘው። አንገት ለአንገት ተያይዘው አንድ ሰዓት ተላቅሰዋል። አንተን ከዚያ አምጥቶ እኔን ከዚያ አቆይቶ ያገናኘን አምላክ ሚጠቱ ይደረግ ይሆናል ብለው ግብር ገቡ። ለሚጠት 4 ዓመት እንደቀረው ተገልጾላቸው ደብዳቤ ጽፈው የሚወስድላቸው አጡ። ፋርስ ባቢሎን ለኢየሩሳሌም የሁለት ዓመት ጎዳና ነው። የሚወስድላቸው አጥተው ሲጨነቁ የታዘዘ ንስር መጣ። ወረቀቱን አዝቀበለሱን ከአንገቱ አስረው ሰደዱት። እርሱም ከዚያ ደርሶ ኤርምያስ ከእስራኤል ሰው ሙቶ ከነገሥታቱ ተካሶ ሊያስቀብር ሬሳውን ከፈረሰ ግንብ አሳርፎ ሳለ በቃል ሰብአዊ ኤርምያስ ኤርምያስ ብሎ ጠርቶ ደብዳቤውን ጣለለት። እሱም ወኬዶ ለምውት ይላል። ምውቱን ቢረግጠው ተነስቶ የደብዳቤውን ቃል ተናግሮ ተመልሶ አርፏል። ደብዳቤዋም እንዲህ የምትል ናት። ለሚጠት 4 ዓመት ቀርቶታልና ከባቢሎን ሰዎች ጋር የተጋባችሁ ተፋቱ፣ ያልተጋባችሁ አትጋቡ፣ ነፃ ሁናችሁ ተቀመጡ የምትል ናት። እንደ ሶስት ምስክርነት ያቺ 66 ዘመን ቅጠሏ ሳይጠወልግ ደሟ ሲንጸፈጸፍ እንደተገኘች እመቤታችንም በ66ኛው ትውልድ ንጻ ጠባይ ሳያድፍባት ተገኝታለችና አጽቀ አቤሜሌክን ሆንሽ አለ። ወለተ ንጽሕተ ይላል ርትዕተ ሃይማኖቶሙ ለቅዱሳን አበዊነ። የቅዱሳን አባቶቻችን የቀናች የጸናች ሃይማኖታቸው አንቺ ነሽ። አባቶቻችን በጸናች በቀናች ሃይማኖታቸው ድዊ ይፈውሱባታል፣ ሙት ያስነሱባታል፣ ጋኔን ያወጡባታል፣ ለምጽ ያነጹባታል፣ ተራራ ያፈልሱባታል። ኦ ንጽሕት ወላዲተ አምላክ ድንግል ህትምት፣ በድንጋሌ ሥጋ በድንጋሌ ነፍስ ህትምት የምትሆኝ ንጽሕት እመቤታችን ወለርኪ ለነ ቃለ አብ ኢየሱስ ክርስቶስ አካላዊ ቃልን ወለድሽልን። ኢየሱስ ክርስቶስ መጻ ለመድኃኒትነ፣ ኢየሱስ ክርስቶስ እኛን ለማዳን ሰው ሆኗልና። እኛን ለማዳን ሰው ከሆነ ልጅሽ ሰአሊ ለነ ቅድስት፣ እኛን ለማዳን ሰው ከሆነ ልጅሽ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አንቲ እሙ ለብርሃን ክብርት ወላዲተ እግዚ፣ ጌታን የወለድሽ ክብርት እመቤታችን የብርሃን እናቱ አንቺ ነሽ። እንተ ጾርኪዮ ለቃል ዘእይት ረአይ፣ የማይመረመር አካላዊ ቃልን የወለድሽው የወሰንሽው። እምድኅረ ወለድኪ ኪያሁ ነበርኪ በድንግልና፣ እሱን ከወለድሽው በኋላ ማኅተመ ድንግልናሽ ሳይለወጥ ኑረሻልና። በስብሐት ወበባርኮት የአብዩኪ፣ በፍጹም ምስጋና ያከብሩሻል፣ ያገኑሻል፣ ያመሰግኑሻል። ሰአሊ ለነ ቅድስት፣ ብርሃን ከሚባል ልጅሽ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳል ለምኝልን። አእምሮውን ለቦውን ሳይብን አሳድሪብን። አይ ልሳን ዘይክል ነቢ በዘይት ነገር በእንቲ አኪ፣
ስለ አንቺ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው አንደበት እንደምን ያለ ነው? አንድም ብኪ ይላል። በአንቺ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው አንደበት እንደምን ያለ ነው? ብኪ ያለውን ይዘው ይተርካሉ። ሐዋርያት እመቤታችንን ሰማይና ምድር የማይወስኑትን አምላክ እንደምን ጸነሽው እንደምን ወለድሽው እስኪ ንገሪን አሏት። ተው አይቻላችሁም አለቻቸው። ባለሟልነት ያደፋፍራልና አንቺ ችለሽው የለም ንገሪን አሏት። እንኪያስ እንኳን ስናገረው ሳስበው ጭንቅ ጭንቅ ይለኛል፣ እጄን እግሬን ያዙኝ አለቻቸው። እጇን እግሯን ያዟት። ወመጻ ግሩም መልአክ፣ ቀድሞ ከማውቀው ይልቅ የማላውቀው ግሩም መልአክ መጣ። ወገሰሰ አጽፎ ዘየማን፣ ቀኝ ክንፉን ቢዳስሰው ወኮነ ህብስተ ሕይወት፣ ህብስተ ሕይወት ሆነ በልቶ አበላኝ። ወገሰሰ አጽፎ ዘጸጋም፣ ግራ ክንፉን ቢዳስሰው ወኮነ ጽዋአ ሕይወት፣ ጽዋአ ሕይወት ሆነ ጠጥቶ አጠጣኝ። ጊዜው ካፊያ ነበረና የቤተ መቅደሱ ቅጥር ከአራት ከአምስት ተከፈለ ብላ ወደ ደገኛው ምስጢረ ስጋዌ እራመዳለው ስትል መልአኩ መጥቶ ግሩም ድምፅ አሰማቸው። እሷ ያወቀችውን ምስጢር ለማወቅ አልበቃችሁም ሲል መምህር ኤስድሮስ ግን ቅድመ ዓለም እግዚአብሔር ቅድመ ዓለም ያለ እናት ወልዶ እግዚአብሔር አብ ቅድመ ዓለም ያለ እናት ወልዶ ድኅረ ዓለም ያለ አባት እንደወልደው አደረገኝ፣ ብቻ መውለድን ቀምሶ አቀመሰኝ ስትላቸው ነው ብለው ተርጉመውታል። ኦ ድንግል ንጽሕት እሙ ለቃለ አብ፣ የአካላዊ ቃል እናቱ ንጽሕት ድንግል እመቤታችን። ኮንኪ መንበሮ ለንጉሥ ለዘይጸውርዎ ኪሩቤል፣ ኪሩቤል ለሚሸከሙት ለንጉሥ ክርስቶስ ዙፋንን ሆንሽ። ምን ነው ይጸውር ድደ ወይ ነብር ጠፈረ ወመሠረተ ዓለም አሐዚ ዓለም ብዕራሁ ኩሉ እሁዝ ውስተ እዴሁ እንዲል እሱ ይሸከማቸዋል እንጂ እነሱ ይሸከሙታል ቢሉ ሀተታ መንበሩን ተሸክመው ይታያሉና በዘፈቀደ ይገለጽባቸዋልና በጸጋ ያድርባቸዋልና ይቀድሱታልና እንዲህ አለ እንጂ እውነት ነው። የሚሸከማቸውስ እሱ ነው። ናስተበጽ አኪ ኦ ቡርክት፣ መርገመ ስጋ መርገመ ነፍስ የሌለብሽ በረከተ ስጋ በረከተ ነፍስን እያማለርሽ የምታሰጭ እመቤታችን ብጽይት ንጽይት እያልን እናመሰግንሻለን። ወንዘክር ስመኪ በኩሉ ትውልደ ትውልድ፣ ለልጅ ልጅ ዘመን ስምሽን እንጠራለን። አንድም በትውልደ ሴም፣ በትውልደ ያፌት፣ በትውልደ ካም ስምሽን እንጠራለን። ኩሉ አለ ከሊ የወጣ ትውልድ የለምና። ኦ ርግብ ሰናይት እሙ ለእግዚእነ ኢየሱስ ክርስቶስ፣ የጌታችን የኢየሱስ ክርስቶስ እናቱ መልካሟ ርግብ እመቤታችን ርግበ ኖኅ አንቺ ነሽ። ያቺ ርግበ ኖኅ ሐጸማይ አይ ነትገማይ አይ ስትል ቆጽለ ዘይት ይዛ ተገኝታለች። እመቤታችንም ሐጸማይ ኃጢአት ነትገማይ መርገም ስትል ጌታን ጸንሳ ተገኝታለችና፣ አንድም ርግበ ዳዊት ርግበ ሰሎሞን አንቺ ነሽ። ዳዊት ሰሎሞን ሲያመሰግኗት ርግብየ ርግብየ እያሉ ነውና፣ አንድም የርግብ ልጇ ርግብ እንዲሉ በእሷ ርግብነት የልጇን ርግብነት መናገር ነው። በደብተራ ኦሪት ቀይሃን ጸሊማን ኮሳኩሳን አርጋብ አሉ፣ በመካከላቸው ጻዕዳ ርግብ አለ። ከዕለታት አንድ ቀን ሌዋዊ አውታረ ደብተራ ይቆርጥብኛል ብሎ በምዝግዝግ መትቶ ገድሎታል። ይህ ምሳሌ ነው። ቀይሃን ጸሊማን ኮሳኩሳን አርጋብ የነቢያት የካህናት ቀይሃን አላቸው ካህናትን ነቢያትን ደማቸውን ያፈሳሉና፣ ጸሊማን አላቸው መከራቸው ጽኑ ነውና፣ ኮሳኩሳን አላቸው በተስፋ ነዋሪዎች ናቸውና። ጸዓዳ ርግብ የጌታ ጸዓዳ በመለኮቱ ይለዋልና። ሌዋዊ የጸሐፍት ፈሪሳውያን ያ አውታረ ደብተራ ይቆርጥብኛል ብሎ በምዝግዝግ መትቶ እንደገደለው ጌታም አሌለክም ወጸሐፍቶ ፈሪሳውያን መደልዋን እያለ በገዛ ኃጢአታቸው ቢዘልፋቸው ቀንተው ተመቅኝተው ገርፈው ሰቅለው ገድለውታልና። ሰአሊ ለነ ቅድስት፣ በርግብ ከተመሰለ ልጅሽ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለቦውን ሳይብን አሳድሪብን። ተፈስሂ ኦ ማርያም እም ወአመት፣ እናትነት ከድንግልና ያለሽ እመቤታችን ተፈስሂ ደስ ይበልሽ። አእማተ ዲያብሎስ በተባሉበት ወራት ዓመተ እግዚአብሔር መባል ደስ ያሰኛልና
እስመ ለዘ ውስተ ህጽንኪ ሴብህዎ መላእክት በክንድጅ ታቅፈሽ የያዝሽው እሱን መላእክት ያመሰግኑታልና ተፈስሒ ደስ ይበልሽ። ወኪሩቤል ይሰግዱ ሎቱ በፍርሃት ኪሩቤልም ፈርተው ይሰግዱለታልና። ወሱራፌል ዘእንበለ ጽርዓት ሱራፌልም ሳያቋርጡ ያመሰግኑታልና ተፈስሒ ደስ ይበልሽ። ይሰፍሁ ክነፊሆሙ እንዘ ይሰፍሁ ሲል ነው ክንፋቸውን እየዘረጉ። ወይብሉ ዝንቱ ውእቱ ንጉሠ ስብሐት የክብር ባለቤት ይህ ነው እያሉ ያመሰግኑታልና ተፈስሒ ደስ ይበልሽ። በአመተ ሞተ ኦዚያን ንጉሥ ርኢክዎ ወደ እግዚአብሔር ጸባዖት እንዘ ይነብር ዲበ መንበረ ስብሐቲሁ ነዋህ ወብሩህ ጥቀ ወምሉእ ቤተ ስብሐቲሁ ኪሩቤል ወሱራፌል ሊቀውሙ አውዶ ለለ አሃዱ በበስድስቱ ክነፊሆሙ በክልኤቱ ክነፊሆሙ ይከድኑ ገጹሙ ወበክልኤቱ ክነፊሆሙ ይከድኑ እግሮሙ በክልኤ ክንፍ ይሰሩ አንጻረ ህቡረ ወይብሉ ቅዱስ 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 እግዚአብሔር ጸባዖት ፍጹም ምሉ ሰማያተ ወምድረ ቅድሳተ ስብሐቲከ እንዲል። በሁለቱ ክንፋቸው ፊታቸውን ይሸፍናሉ፣ በሁለቱ ክንፋቸው እግራቸውን ይሸፍናሉ። አንዱን ክንፋቸውን ወዲያ አንዱን ክንፋቸውን ወዲህ ያደርጋሉ። ይህንንም ከመእያ ወእዮሙ እሳት በላኢ ብሎ ሊቁ ወስዶታል። ያድናቸዋል ቢሉ ትምህርተ ፍርሃት ነው። አሁን ሴቶች በትር ያነሱባቸው እንደሆነ እጃቸውን እንዲጋርዱ። አንድም በሁለቱ ክንፋቸው ፊታቸውን ይሸፍናሉ አለ። ፊትህን ማየት አይቻልንም ሲሉ በሁለቱ ክንፋቸው እግራቸውን ይሸፍናሉ አለ። ከፊት መቆም አይቻልንም ሲሉ አንዱን ክንፋቸውን ወዲያ አንዱን ክንፋቸውን ወዲህ ያደርጋሉ አለ። ትእምርተ ተልእኮ ነው። አንድም በሁለቱ ክንፋቸው ፊታቸውን ይሸፍናሉ አለ። ባህርይህን መመርመር አይቻለንም ሲሉ በሁለቱ ክንፋቸው እግራቸውን ይሸፍናሉ አለ። ባህርይህን መረማመድ አይቻለንም ሲሉ አንድን ክንፋቸውን ወዲህ አንዱን ክንፋቸውን ወዲያ ያደርጋሉ አለ። ከአእምሮ ወደ አእምሮ መፋለሳቸውን መናገር ነው። አንድም ሁለቱን ክንፋቸውን ወደ ላይ ያደርጋሉ ቢወጡ ቢወጡ አትገኝም ሲሉ ሁለቱን ክንፋቸውን ወደ ታች ያደርጋሉ አለ። ቢወርዱ ቢወርዱ አትገኝም ሲሉ አንዱን ክንፋቸውን ወዲህ አንዱን ክንፋቸውን ወዲያ ያደርጋሉ ወዲያና ወዲህ ቢሉ አትገኝም ሲሉ። ይህንንም በአርአያ ትእምርተ መስቀል ብሎ ሊቁ ወስዶታል። መጻ ይስረይ ኃጢአተ ዓለም በእበየ ሳህሉ ይህ የሊቁ ድርሰት ነው። በይቅርታው በቸርነቱ ብዛት የዓለሙን ኃጢአት ያስተሰሪ ዘንድ ሰው ሆነ። ሰአሊ ለነ ቅድስት በይቅርታው በቸርነቱ ብዛት የዓለሙን ኃጢአት ከሚያስተሰሪ ልጅሽ ጽንት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳል ለምኝልን። አእምሮውን ለቦውን ሳይብን አሳድሪብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕት አለ ሴቶች ቢነጹ ከነቢብ ከገቢር ነው፣ ከሃልዮ አይነጹም። እሷ ግን ከነቢብ ከገቢር ከሃልዮ ንጽሕት ናትና ወኢረኩሰት ወኢበምንትኒ እምዘፈጠራ ድንግል በህሊናሃ ወድንግል በስጋሃ እንዲል። ጽንዕት አለ ሴቶች ቢጸኑ ለጊዜው ነው፣ ኋላ ተፈቶ አይቀርላቸውም። እሷ ግን ቅድመ ጸኒስ ጊዜ ጸኒስ ድህረ ጸኒስ ቅድመ ወሊድ ጊዜ ወሊድ ድህረ ወሊድ ጽንዕት ናትና። ልዩም አለ እናትነት ከድንግልና አስተባብራ ከያዘች ከእርሷ በቀር ሌላ ሴት የለችምና። ክብርትም አለ ሌሎች ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው፣ እሷን ግን ወላዲተ አምላክ ብለን ነውና። ልዩም አለ እናትነት ከድንግልና አስተባብራ የያዘች ከእሷ በቀር ሌላ ሴት አትገኝምና። አይኑ አኖ ያሉ እንደሆነ አእምሮውን ለቦውን ሳይብን አሳድርብን ማለት ነው። አልፋው አኖ ያሉ እንደሆነ ለምኝልን ማለት ነው። ልመናስስ እንኳን በእሷ በሌሎችም የለባቸውም። በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ ጻድቃንኒ ይረክቡ ኩሎ ዘሐሰሱ በአሐቲ ስዕለቶሙ እንዲል። ከዚህ ሲደርስ በያዘችው የብርሃን መስቀል ባርካው ታርጋለች። እሱም ተባርኮ ከመካነ ተግባሩ ይቀራል። ይቆየን።